መከላከያ ሊገመግም ይፈልጋል በዚህ ወጣ በዚህ ወረደ ይሄን አላደረገም ብሎ ለምሳሌ መከላከያ ለምን ጠላት ወደ አማራ ክልል እንዲሰፋ አደረገ ይልሃል ጦርነት የእግር ኳስ ይመስለዋል ሁለቱ ቡድኖች የሆነ ስታዲየም ተሰርቶ እዛ ውስጥ ገብቶ በእንትን በሜትር ግራና ወርዱና እንትኑ ተለክቶ እዛ ውስጥ የምትጋጠም አርጎ የሚያስብ አለ ጆርሹም ፊልድ ማርሻል ብርሃኑ ጁላ ናቸው በቅድሚያ በኢትዮጵያ የመጀመሪያ የሆነውን የፊልድ ማርሻል ማድረግ ስላገኙና በሰጡት አመራርነት የጦር አመራርነት ደግሞ ወደር የሌለው የጥቁር አንበሳ ሜዳ የተሸላሚ በመሆኖት በኢትዮጵያ ዜና አገልግሎት ስም እንኳን ደስ ማለት ፈልጋለሁ አመሰግናለሁ ወደ መጀመሪያው ጥያቄ ስገባ እንግዲህ አሸባሪ ዋት ቡድን ከውጭ ጠላቶች ጋር በመቀናጀት በተለይ በኢትዮጵያ ላይ እጅግ አደገኛ የሆነ የህልውና አደጋ ደቅኖ ነበር ይህን አደጋም የመከላከያ ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በመመከት ረገድ አኩሪ ገድልን ፈጽሟል በተለይ የሽብር ቡድኑ ከዚህ በፊት በሰሜን ሰራዊት አባላት ላይ ጥቃት በመፈጸም ሀገርን ለአደጋ አጋልጦ ከመቆየቱ ጋር ተያይዞ ሰራዊቱ በአጭር ጊዜ በመቋቋም ና በመደራጀት ነው ይህን ይህ በአጭር ጊዜ ሰራዊቱ ተቋቁሞ ና ተደራጅቶ ወደ ድል መምጣቱ ከዚህ ጀርባ ያለው ስኬት እንዴት ይገለጻል በአጭር ጊዜ ሲሄ ይህ እንዴት ሊሆን ቻለ ምንድን ነው የአመራር ትስስር ነው ወይስ የህዝብ ድጋፍ ነው ምንድን ነው ይላሉ እዚህ ላይ በዚህ ብንጀምር ጦርነት ማህበረሰባዊ እንቅስቃሴ ነው ማህበረሰባዊ ማለት ሀገራዊ ነው ህብረተሰባዊ ነው ማህበራዊ ነው ጦርነት የአገሪቱን ሁሉንም አቅሞች የሚጠቀም እንቅስቃሴ ነው ጦርነት ሲነሳ የመከላከያ ሰራዊት ታስክ ብቻ አይደለም ውጊያዎች የሰራዊቱ ታስክ ሊሆኑ ይችላሉ ጦርነት ሲባል ሁሉ አቀፍ ነው ዲፕሎማሲ እንቅስቃሴም አለበት ጦርነቱን የሚደግፍ የዲፕሎማሲ አቅም አገሪቷ ባላት አቅም በሙሉ ዲፕሎማሲው ላይ በመረባረብ ዲፕሎማሲው ጦርነቱን እንዲደግፍ ይደረጋል ጦርነት በኢኮኖሚ የሚመራ ነው አገሪቷ ማቅረብ በቻለችው ደረጃ እና ልክ የኢኮኖሚ መኖር ግዴታ ነው ዲፕሎማሲው ካለ ኢኮኖሚው ካለ ሀይል ደግሞ ካለ ሀይል ማለት ብዙ ጊዜ የፀጥታ ሀይሉን ይመለከታል እንደ ግንባር ቀደም ደግሞ መከላከያ ይመለከታል ሌላው የህብረተሰቡ ተሳትፎ ነው ህብረተሰቡ ጦርነቱን ይደግፋል ወይስ አይደግፍም ነው ህብረተሰቡ የሚደግፈው ጦርነት አሸናፊ ይሆናል ህብረተሰቡ ያልደገፈው ጦርነት አሸናፊ አይሆንም ስለተካሄደው ጦርነት ስናወራ ይሄ ሁሉ አቅም የተረጋገጠበት ጦርነት ነው መሆን ያለበት የነበረውም እንደዛ ነው የነበረው እንደዛ ነው ይሄ ማለት ሁሉም ምቹ ላይሆን ይችላል ለምሳሌ ዲፕሎማሲው ጥሩ ያልነበረ ሊሆን ይችላል ግን የዲፕሎማሲ ትግል አለ ፖለቲካው ደግሞ ራሱ የጦርነቱ መንስኤ ነው ለምሳሌ ቲፒልፍ ለውጡ ሲመጣ ለውጡን ካለመቀበል ለውጡ ጥቅሞ የሚያሳጣኝ ነገር አለ ብሎ በማኩረፍ ያንን ደግሞ በፖለቲካል ዲያሎግ ባለመፍታት ወደ ሀይል ሄደዋል ወደ ሀይል ሄደዋል ወደ ኃይል ከሄደ በኋላ የፖለቲካ ውይይት መንገዱ ዘግቶታል ይባስ ብሎም የሰሜን እዝ ላይ ጥቃት ሰንዝዋል ወደ ኃይል አሸጋግሮታል ማለት ይሄ በመሆኑ የገባንበት ጦርነት እነዚህን ሁሉ አቅሞች አካቶ የሚሰራ ነው ለዚህ ነው ማህበራዊ እንቅስቃሴ ነው ጦርነት የሚባለው ከዚህ አንጻር በአጭር ጊዜ እንዴት አድርጎ ነው ጦርነቱ የተቀለበሰው ባይደመደምም አገር ከማፍረስ አደጋ እንዳያደርስ የመከነው ያፈገፈገው በምክንያት ነው የሚለው ከፍተኛ የሆነ የፖለቲካ ስራ ተሰርተዋል ከፍተኛ የሆነ ዲፕሎማሲ ስራም ተሰርተዋል ከፍተኛ የሆነ የማህበረሰቡ እንቅስቃሴ ጦርነቱን የከፈተው ኃይል ጸረ ህዝብ ሀይል ነው ተበድሎ አይደለም ሊበድል ፈልጎ ነው የሚል ማህበረሰብ ከጫፍ እስከ ጫፍ ትንቃንቋል በውጭ ሀገር ያለው ኢትዮጵያዊ ዜጋ በሙሉ ቲፒልፍ የከፈተውን ጦርነት ተቃውሟል በአገር ውስጥ ያሉ ህዝቦች ዜጎች በሙሉ የወያኔን ጦርነት ባለመደገፍ ጸሮ ወያኔ ተሰልፈዋል ከዚህም በመነሳት ክተት በታወጀ ጊዜ የኢትዮጵያ ህዝብ ልጆቹን አውጥቶ ሰጥተዋል ከአንድ ቤት ሁለት የሰጡ ሶስት ልጆቹን ያሰለፉ ቤተሰቦች አሉ ስለዚህ ገብ መላ የአገሪቷን አቅም የተጠቀመ ጦርነት ነው አንዱ ይሄ ነው በደንብ ማብራራት የምፈልገው ማለት ነው ሁለተኛው የመከላከያ ጉዳይ ነው የመከላከያ ጉዳይ አንዳንድ ግልጽ የማናረጋቸው ነገሮች አሉ አሁንም ግልጽ የማናረጋቸው አሉ በጊዜ ብዛት በትውልድ የሚገለጹ ነገሮች አሉ አንዳንድ ሰዎች ሁሉ ነገር እንድንዘረግፍ ይፈልጋሉ ሁሉ ነገር መዘርገፍ የአገር ሉዓላዊነት ደህንነት አደጋ ላይ ይጥላል ስለዚህ ሰዎች ሁሉንም ፍርጥርጥ አርገን ባለመግለጻችን እንትን ሊሆን ይችላል ያለመርካት ሊኖር ይችላል ስላረካ ግን ጎርጉረህ ጎርጉረህ የአገር አደጋ የሚፈጥር ነገር ከመከላከያ አፍ ከመንግስት አፍ እንዲወጣ መገፋፋት በጣም ችግር አለው መከላከያ በመጀመሪያው ጦርነት ቲፔለፍን ወደ ተንቤን ዋሻ አስገብቷል ከሰሜን እዚ የወሰደውን ትጥቅ በሙሉ አስመልሰዋል አደራጅቶ የነበረውን ከ250 በላይ ኃይል ትንትኑ አውጥተል የተገደለ ተገለው የተመረከ ተመርኮ የቆሰለ ቆስሎ ሌላው ተበትኖ ዲ እንስተንፋስ ወደማይኖረው ደረጃ ደርሰዋል የሰሜን አባላት ያገታቸው አስለቅቀናል እና ኦፍ ግራቪቲ ቲፒፍ ተመተዋል በጊዜው ተዛብተዋል አመራርአተዋል ይሄን ያሰራ ነው በአነስተኛ ኃይል በጣም አነስተኛ ኃይል እንደዛ ሊሆን የቻለበት ምክንያት በወቅቱ የነበረው ቁጣና እልህ ሰራዊቱን አንድ ሰው በርካታ ወታደሮች የሚሰሩትን እየሰራ እና ለመስዋዕትነት ራሱን አዘጋጅቶ በእልህ በቁጭት ስለሰራ ነው ስምንት ወር ሙሉ የመለቃቀም ስራ ለመስራት ሰራዊቱ ሲንከራተት ነው የነበረው ጫማ ውልቆ አያቅ እነሱ የሸሹ እያፈገፈጉ ከዋሻ ዋሻ ሲገላበጡ መዋቅሩ ግን የቆየው የትፔልፍ መዋቅር ኃይል እያደራጀ ነው የነበረው እያደራጀ ነው የነበረው ቀደም ብሎ እንደዚህ አይነት አደጋ ቢያጋጥም ምን እንደሚያደርጉ አስበው በዋሻ እየቆፈሩ ጦር መሰራ ቀብረው ስለነበረ ያንን ውን ጦር መሰራት ተማምነው ከፍተኛ የሆነ የኃይል ምልመላ አድርገው ያልሆነ ትግራይ ሊያጠፉ ነው ትግራይ ዘመቻ ነው በሚል ሲያደራጁ ነበር በየቤቱ ሆነ ነው የተዘጋጀው በየቤቱ ስታየው ሰላማዊ ሰው ነው እሱ ግን ሰልጥኗል ተዘጋጅተዋል ኦሪንቴሽን ወስደዋል ጥላቻ አዳብረዋል እነሱን አላማ እንዲደግፍ አድርገው ሲያዘጋጁ ነው የነበረው እነሱም አገር ክደው ከህዝብ ውስጥም ብዙ አገር የሚክድ ሰው ፈጠሩ ይሄ በሚሆን ጊዜ አይ ከህዝብ ጋር እንዋጋን ብለን ለቀን ወተናል እኛ ትግራይ ለማስተዳደር አለን የሚዛ እኛ የተበላሸውን የጸጥታ ችግር አስተካክለን ህዝቡ ራሱን እንዲያስተዳድር አድርገን የህዝቡ ጥቅሞች እንዲረጋገጡ አድርገን ወደ ግዳያችን መመለስ ነው የነበረው ይሄ እንዳናደርግ ከፍተኛ የሆነ የማነሳሳት የማደናገር ስራ የማይቀበሉትን ደግሞ ቤተሰቦች ላይ እርምጃ እንወስዳለን እያሉ እያስፈራሩ ከፍተኛ ኃይል ሞቢላይዝ አድርጓል እኛ ትግራይ ነጻ ለማውጣት ከዚህ ጸረ ህዝብ ኃይል ነጻ ለማውጣት ነው እንጂ ከትግራይ ህዝብ ጋር ልንዋጋ ስላልሄድን እንደገና ደግሞ ቃውስ እየተባባሰ ነበረ እርሻ ቆሞ ሁሉም ነገር ወደ እርዳታ እየተቀየረ ስለነበረ ይሄ ደግሞ ጦርነቱ እዛ ስለሚካሄድ ስለሆነ ይሄ ነገር በሁለተኛ ዓመት በሶስተኛ ዓመት በትግራይ ህዝብ ላይ በጣም ከባድ ችግር ያመጣል አራት አምት ተኩል ሚሊዮን ህዝብ ያለ ሳመርት መኖር አይችልም እና ይህ ሁሉ ህዝብ እርዳታ እጅ መውደቅ የለበትም ብለን እንደገና ደግሞ ህዝቡ ከኛ ጋር ውጊያ መቅጠም የለበትም እንደገና ደግሞ እኛ ለህዝቡ እርዳታ እያቀረብን ቅድም ያልኩትን መሰረተ ልማቶች ሁሉ እየጠገንን እያሟላን እንደገና መከሰስ የለብንም ዓለም አቀፍ ማህበረሰቡም በተሳሳተ መረጃ ከቲፒልፍ አመራር ጋር ቆሞ ኢትዮጵያን መውቀስ የለበትም መከላከያ ሰራዊትን መክሰስ የለበትም። እንደዚህ ከሆነ መውጣት አስፈላጊ ነው ብለን ነው ከወጣን በኋላ ሞብላዚ ያደረገው ህዝባዊ ማዕበል ግን ተከትሎ መቷል። ተከትሎ የመጣው አዲስ ሀይል ፈጥሮ ነው እየሸሸ ሀይል ፈጥረዋል ድሮ የቀበረው ትጥቅ ነበረው ነገ የማታቀው እኛም ሰምንት ወር እዛ ስንንቀሳቀስ ያልደረስንበት ዋሻ ውስጥ የቀበረው ትጥቅ ነበረው እና ይሄ ተማምነው ጦርነቱን አስፋፍተ ህዝባዊ ማዕበል አሰልፎ የኃይል የበላይነት ይዞ እንደመጣ ስላወቅን እየተከላከልን ለአራት ወር ሙሉ እየተከላከልን እኛ ተዘጋጅተናል ሙሉ ዝግጅት አድርገናል ሙሉ ዝግጅት በጨረስን ጊዜ ደግሞ ጸረ ማጥቃት ጀምረን ከደብረሲና በ13 ቀን መጀመሪያ ወልዲያ መርሳ አካባቢ ገብቶ በሚቀጥለው ሳምንት መርሳም ወልዲያም ቆቦም አስገድደን አስለቅቀዋል በከባድ ሽንፈት ከተስፋፋው የአፋርና የአማራ ግዛት እንዲወጣ አድርገናል። እዚህ ላይ ብዙ ኃይሎት ተሳትፈዋል መንግስት ተሳትፈዋል የቅርብ አመራር ሰጥተዋል ስለዚህ ከባድ ዝግጅት ተደርጎ ነው ለዝግጅት ደግሞ ጊዜ ጠይቃል አላት ወር ተከላካይ ነበር ከዛ በኋላ ደግሞ ተዘጋጀን የኃይሌ በላይነት ፈጠርን የሰራዊቱ ቁጥር ጨመርን የሰራዊቱ አደር ቀየርን አሰለጠንን አስታጠቅን ብዙ ኃይሎች ፈጠርን ቴክኖሎጂ አመጣን ህዝቡን አንቀሳቀስን የህዝቡን አቅም በሙሉ ተጠቀምን የክልሎች የፀጥታ ኃይል ተጠቀምን በተለይ የአማራ እና የአፋር ጸጣ ኃይሎች የጦርነቱ ተሳታፊ እንዲሆኑ መከላከያ የማይደርስባቸውን ቀዳዳ እንዲዘጉ ከመከላከያ ጎን እንዲቆሙ በማድረጋችን በሶስት ሳምንት ያ ሁሉ አራት መቶ ኪሎ ሜትር አራት ወር የፈጀበትን በሶስት ሳምንት ተመቶ ተገዶ እንዲወጣ ተደርጓል ብዙ ነገር ሲሰማ ነበር ሰማና ጦር ኢትዮጵያ ጦር ተደምስሷል ብለ አራት መቶ ኪሎ ሜትር ሸሽተ ወደ ትግራይ እንዴት ትመለሳል መጀመሪያ ለምመጣ ሳትመታ እንደዚህ እንዴት ይደረግ ምን አይነት ስትራቴጂክ ማፈግፈግ ነው ምን አይነት ስልታዊ መፈግፈግ ነው ምን አይነት የፕላን ቢ ለውጥ ነው ታይቶ ይታወቅ እንደዚህ ብለ ሰው ማተላል አትችልም ተቀጥቅጦ ተዝረክርኮ ትጥቁ ሁሉ አስረክቦ ይዞ ያሰለፈውን ህፃናት ና ሽማግሌዎች ጉዳት እንድደርስበት አድርጎ አመራሮቹ ተመተው ሰራዊቱን ሊደግፍ የሚያስችለው ሎጂስቲኩ ተመጥቶ ተቆራርጦ ዴብዝ ኦፕሬሽን ተሰርቶበት ነው የወጣው የትግራይ ህዝብ ለማታለል ግን ያልተባላይ ጉድ የለም ዓለም አቀፉ ማህበረሰብ ለማታለል አሁንም አለን አሁንም ነን አሁንም ነን አሁንም ጀግና ትፔልፍ አይችለው የለም ይ ያሰለ ያሰለቼ ፕሮፓጋንዳ ነው ያራመዱት የወጡት ግን ተበጣጥሰው እንደ ኃይል ኃይላቸው ማውጣት አቅተው በትነውት ከምት የተረፈው ራሱን ለማዳን ባገኘበት መንገድ ሁሉ ነው ሸሽቶ የወጣው የወጣው ራሱ ይሄ አሁንም የማይማር ኃይል ሁል ጊዜ የሚሳሳት እና የማይማር ኃይል መሆኑን የታየበት ነው ስለዚህ ምንድነው ለማጠቃለል ብዙ ስራ ተሰርቶ ነው በአራት ወር መከላከል ውስጥ በጣም ከባድ ስራ ነው የተሰራው እየተከላከል መዘጋጀት ከባድ ነው። ቀደም ብላችሁ አልተዘጋጃችሁም ከሆነ ስምንት ወር ሙሉ ውጊያ ላይ ነው የነበረው የተሻለ ኃይል የበላይነት ስንፈጥር ደግሞ አጠቃን ስናጠቃ ደግሞ አሸነፍ በሶስት ሳምንት የአራት ወር ልፋት በሶስት ሳምንት አሸነፍን ስለዚህ ሁሉ አቅሞች የተሳተፉበት ጦርነት ስለሆነ ነው በዛ ቅጽበት በዛ አጭር ጊዜ በዛ ሶስት ሳምንት ውጤት የተገኘው ድል የተገኘው ማለት ነው ከዚህ ጋር በተያያዘ እንግዲህ በቅርቡ የሀገር መከላከያ ሰራዊት በታላቅ በሀገር አቀፍ ደረጃ ክብርና ውዳሴ በተካሄነበት መርሃግብር ግብር ላይ በተለይ ሰራዊቱ በአውደ ውጊያዎች በጀግንነት የከፈለው መሰዋዕትነት ታላቅ መሆኑን የሚያረጋግጥ የጀግንነት ሜዲ ሽልማትም ተበርክቷል የሰራዊቱም ገድል ተዘክሯል በተቃራኒው እንግዲህ አሁንም ቢሆን የአሸባሪ ህዋት ኃይል ትንኮሳ እንዳላቆመ ይገለጻል ና ከዚህ ጋር በተያያዘም የፌድሪ ጦር ኃይሎች ጠቅላይ አዛዥ እና ጠቅላይ ሚኒስትር ዶክተር አብይ አህመድ የቡድኑ ለሰባተኛ ጊዜ ስህተት እንዳይሰራ መክረዋል ና በትሪቱም በዛ በመርሃግብሩ ላይ በቀረበው ትሪቱም የመከላከያ ዝግጁነት በግልጽ የታየበት ነው።እና ከዚህ ጋር ተያይዞ እንደው ይህ ቡድን ድጋሚ ወጣቶችን እንዳያስጨርስ ምን ይመክራሉ ምንስ ይላሉ ለትግራይ ወጣቶች ያለውት መልክት ምንድን ነው ሁልጊዜ መሬት ላይ ያለውን ነገር ሀቅ አይደለም የሚገመግሙት እንደዚህ አይነት ብዙ ናቸው ያሉት በዚህ ሶስት ዓመት ደግሞ ጠቅላይ ሚኒስትሩ የተናገሩት የእነሱ ስሰት ነው ባለፈው አሁን የአማራ ህዝብ አልተቀበለንም የአፋር ህዝብ ጠልቶናል የኢትዮጵያ ህዝብ ጠልቶናል ይሄ ነገር በኋላ እኛ ላይ ችግር ያመጣል ዝም ብለን መገስገስ የለብንም ይል ነበረ የጁንታ ሰራዊት አብይና ጥቂት የብልጽግና ሰዎች ናቸው እንጂ የኢትዮጵያ ህዝብ ይወደናል እያሉ ነው የሚሄዱት በጣም ግርም የሚል ሰዎች ናቸው አሪና የተወሰኑ የብልጽግና ሰዎች ናቸው እንጂ የኢትዮጵያ ህዝብማ ይወደናል የብሄሮች መብት አስከብረን ነበር ፈጣን ልማት አምጥተን ነበር አሁን ከአዲሱ የለውጥ አመራር በላይ እኛን ይወዳል ይሉ ነበር ህዝቡ እኮ ከጫፍ እስከ ጫፍ አይናችሁን አናይም የምትመጡትም ለማፍረስ ነው እያላቸው እንደዛ ይላሉ እንደ ስምንተኛ ስህተት አሁንም ልሳሳቱ ይችላሉ የሚለው እንዳትሳሳቱ ቀጥሎ አሁንም እንዳትሳሳቱ የተባለው መልእክት ልሳሳቱ ይችላሉ ከምል የሚነሳ ነው ይሄን በመሰረታዊነት በመሰረታዊነት የኋላ ታሪካቸውን ገምግመው ውሳኔ እንደ ሲወስኑ እንደነበረ ገምግመው ውሳኔያቸው ሪያሊቲ ላይ የተመሰረተ እንዳልሆነ ገምግመው ይሄ ደግሞ ሁልጊዜ ለአደጋ እየጣላቸው እንደመጣ ገምግመው ወደ ቃልባቸው ካልተመለሱ አሁንም ሊሳሳቱ ይችላሉ አሁን ደግሞ ከተሳሳቱ ላስት ቻንስ ነው የጥቅም አራት ጊዜ አይደለም አሁን ያለው አሁን የኢትዮጵያ ህዝብ አንድነት እንትን የሆነበት ነው ሶሊድ የሆነበት ነው የመከላከያ ሰራዊት ከፍተኛ ደረጃ የጅንታውን አመራር የጠላበት ነው የትግራይን ህዝብ አይደለም የጁንታ አመራር የትግራይን ህዝብ የኢትዮጵያን ህዝብ ለዚህ አደጋ የደረገው አመራር ላይ ከፍተኛ ጥላቻ ያለው የመከላከያ ሰራዊት የተገነባበት ጊዜ ነው ከፍተኛ የሆነ የመከላከያ መዋቅርና ብቃት ያለበት ጊዜ ነው የነሱ ፕሮፓጋንዳም የከሰረበት ጊዜ ነው የከሰረበት ጊዜ ነው አሁን ማታለል ማጭበርበር ምናምን እንደ በፊቱ አይቻል አሁን ሰው ለምንድን ነው የትግራይ ህዝብ የማይነሳው የማይቆጣው እንደዚህ አይነት ወደ መከራ እያስገባው ወደ አደጋ እያስገባው ያለ ሀይል ና አመራር የሚያቀወሙ ነው የሚል የሚነሳ ነገር አለ ቲፒልፍ አስገዳጅ ነው አንተ ቲፒልፍ ያለውን ካልተቀበልክ ቤተሰብን ይገላል ሰው ቤተሰቡን እንዳይገል ብሎ ይሰለፋል ድሮ ህዝቡ ከኛ ጋር እንዳይሰለፍ ያደረጉት ፊውዳሎች ናቸው ብሎ በወቅቱ የነበሩ ፊተራሪ ግራዝማች ቀኛዝማች ምናምን በሙሉ ከነ ቤተሰቦቻቸው ነው የፈጁት ለምን ህዝቡ ከኛ ጋር እንዳይታገል አደረጉ የሚያደርጉ ያሉ እነሱ ናቸው በሚል ማለት ህዝቡ ይሄ ተሞክሮ ይሄ ተሞክሮ ይህ ተሞክሮ ስላለው ቲፒልፍ ያለውን መፈጸም ነው ካልፈጸመ በራሱም ላይ በቤተሰቡም ላይ አደጋ ደርሳል ስለዚህ ህዝቡ ልታዘንለት ነው የሚገባው ከአቅሙ በላይ ሲሆን ምን እንደሚያደርግ ወደፊት እናያለ ግን ታፍኖ ተጨቁኖ ቤተሰቡ እንዳይገደልበት እሱም አፈንግጧል ተብሎ በተገኘበት እንዳይገደል በእነሱ ሳጥን ውስጥ ገብቶ ነው እየተዋጋ ያለው ይሄ ለትግራይን ህዝብ እንድናግዘው የሚያደርግ ተጨባጭ ሁኔታ ነው ግን እስከ መቼ ነው የሚለው ግን መነሳት አለበት እና እስከ መጨረሻው ተገዶ በነሱ ጉልበትና ኃይል እየተዋጋ መኖር የለበትም እንደዛ በገፍ በሺዎች ህይወቱን መቅጠፍ የለበትም። ቢያንስ አንድ ወንድሙ የዘመተ እና ወንድሙ የሞተበት የዛ ቤተሰቦች ራሳቸውን ማለን አለባቸው ከፒልፍ ተጽዕኖና ጭቆና ለማውጣት መፍጨርጨር አለባቸው ሲፍጨረጨሩ የኢትዮጵያ ህዝብም የኢትዮጵያ መንግስትም ከጎናቸው ይቆማል አጋር አላቸው አጋር አላቸው አጋር እንደሌለው ሰው ዝም ብሎ በቅኝ ግዛት እንደሚገዛ ሰው መሆን የለበትም ይሄ ግሩፕ ቅኝ ግሩፕ ነው በቃ ምንም ተግባሩ ከዛ በላይ እንጂ በታች አይደለም ለራሱ ህዝብ ትንሽ የማይራራ ምንድነው ያሉት ጦርነቱን እኛ የምንዋጋው በማዕበል ነው አሉ በሰው ማዕበል በሰው ማዕበል ማለት ማለት ነው የታጠቀም ያልታጠቀም በሙሉ ተሰልፎ በማዕበል ረግፎ ድል እንዲያመጣ የወሰኑት እንደዛ ነው ያዋጉት እንደዛ ነው ያስጨረሱት እንደዛ ነው ተሸነፉት እኛ ትግራይን ለጊዜው ለጊዜው ጊዜ አግኝቶ አስቦ ፋታ አግኝቶ ወደ ቀልቡ እንዲመለስ ቻንስ ያገኘበት ጊዜ ነው አሁንም ተተ ዙር ቻንስ ያገኘበት ጊዜ ነው በዚህ ቻንስ መጠቀም አለበት ህዝቡም እስከዛሬ ያታላላችሁን ይበቃል አሁን ከዚህ መከራ የምንወጣበትን መንገድ ፈልጉ ብሎ መጠየቅ አለበት እስካሁን አንድ አመት ከምናምን ከአራት ወር አይተናል መቀመቅ ነው የወሰዳችሁን ስለዚህ በቃ መለት አለበት ሲፈለፍ ግን ተጨማሪ ስህተት ሊፈጽም ካልገመገመ በስተቀር በነበረው ልምድ ሊቀጥል ይችላል ስህተቱ ስህተቱ የአሁኑ የሚሳሳተው ስህተት ደግሞ በጣም አደገኛ ስህተት ይሆናል አሁን ላይ ሰራዊቱን ለተቀናጀው ድል በተለይ ክልሎች ቅድም ምርሶ ሲገልጹት ነበር ክልሎች የጸጥታ መዋቅሮች ደጀኑ ህዝብ ትልቅ አበርክቶ እንደነበረው ይገለጻል ና ከዚህም ባሻገር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመትን ተከትሎ በተለይ ደጀኑ ህዝብ ከደጀንነት ባሻገር ወደ ግንባር በመሰለፍም የራሱን አበርክቶ አድርጓል እና እንደው የጠቅላይ ሚኒስትሩ ወደ ግንባር መዝመት ለሰራዊቱ የማርሽ ቀያሪ ድል የነበረው ድጋፍ እንዴት ይገልጹታል ለአንድ ሰራዊት አሸናፊነት የሚያበቁ አገሮች አሉ አንዱ ብቃት ነው ብቃት መኖር አለበት ሁለተኛ የኃይል የበላይነት ነው የኃይል የበላይነት ነው የሀይል የበላይነት ሲባል እንግዲህ የሰው ሀይል ብቻ አይደለም የሎጂስቲክ የኢኮኖሚ የብዛት የአደረጃጀት ይመለከታል ሌላው ሞራል ነው ሞራል ከምን ጋር ይያዛል አንደኛ ከጦርነቱ ፍታዊነት ይመነጫል ሁለተኛ ከመሪዎቹ ቁርጠኝነት ይመነጫል ሶስተኛ ከደጀን ህዝቡ ስለ ጦርነቱ ካለው ግምገማ ይመነጫል ህዝቡ ለጦርነቱ ያለው ግምገማ የቲፒኤልኤፍ ጦርነት ፍታዊ አይደለም አገር ማፍረስ ነው መልሶ ወደ ለመመለስ መሞከር ነው እና የዘረፋ ታሪክ ለመመለስ ነው እና የኢትዮጵያ ህዝብ ጣላት የሆነ አመለካከት ነው የሚል አለው ከዚህ ተነስቶ ጦርነቱን ከመንግስት ጋር ቆሞ ይደግፋል ደግፏል ሌላው የመሪዎቹ ቁርጠኝነት ነው የጠቅላይ ሚኒስትር ቁርጠኝነታቸውን ያሳዩት ቁርጠኝነታቸውን እስከ መጨረሻ እንደሚፋለሙ እጅ እንደማይሰጡ እራሳቸው ግንባር ተገኝቶ እንደሚዋጉ ነው ያረጋገጡት ስለዚህ ቁርጠኝነታቸውን ያረጋግጡ አብረን እንሞታለን ነው ያሉት የሀገር መሪ ነው እና ይሄ የመጨረሻ ቁርጠኝነት ይሄ ነው እና ይሄ ከፍተኛ መነሳሳት ፈጥሯል ከፍተኛ መነሳሳት ፈጥሯል ጠቅላይ ሚኒስትሩ እንዲህ ካሉ እኔ ደግሞ ዋና ወታደር ስራዬ የሆነ ብሎ ሰው በቁርጠኝነት በሞራል ሞራሉ ተገንብቶ ወደ ውጊያ ገብተዋል የአጠቃላዩን ሞራል አነሳስተዋል ስለዚህ የሞራል እድገቱ ለአሸናፊነት እንትን አለው የራሱ ቦታ አለው ሌላው ደግሞ ውሳኔ ነው ጠቅላይ ሚኒስትሩ በመዝመታቸው ውሳኔ ነው ግንባር ላይ ሆነው ይወስናሉ ይሄ እንዲሁን ይሄ ይሄ ምናምን መንግስት መወሰን ያለበትን ውሳኔ ይወስናሉ። ወታደር መወሰን ያለበትን ወታደር ይወሰናል ወታደር የሰራዊቱ አመራር የሚወስነው ውሳኔ መንግስት ከሚወስነው ውሳኔ ጋር ተናቦ በአጭር ጊዜ ቀልጣፋ የውጊያ አካሄድ እንዲፈጠር እና ይሄም በማድረግ ረድቷል። ስለዚህ ክፍተኛ ቅድም እንዳልኩት ብቃት የሀይል የበላይነት ሞራል ያልኩት ሞራል ደግሞ ለሁለት ስንከፍለው የአመራ ቁጣኝነት ያልኩት እና የጦራነቱ ፍታዊነት ያልኩት ሁለቱንም ስለሚያሟላ ከፍተኛ ሞራል ስለተፈጠረ ይሄ ውጤት አምጥተዋል መከላከያ ሰራዊቱ ከጊዜ ወደ ጊዜ ራሱን በማደራጀት በቴክኖሎጂ አቅሙንም በማዳበር በሰፊው እየተሰራ እንደሆነ ይታያል የሰሞኑን የመከላከያ ሰራዊቱን የአውደውጊያ ጀግንነት በተዘከረበት ወቅትም የታየው ትሪት ይህንን ያሳያል ና በተለይ በውጭም ሆነ በሀገር ውስጥ ያሉ ልዩ ክህሎት ያላቸው ወጣቶች ሰራዊቱን ተቀላቅለ በኩላቸውን ድርሻ እንዲያበረክቱ ምን የተመቻቸ ነገር አለ ተቋማዊ ነገር እየገቡ ነው ይዘ እየገቡ ነው በጣም የተመቻቸ ነው አየራይል ብዙ የሰለጠነ የዩኒቨርሲቲ ተማሪዎች ግራጆት ያደረጉ ያላደረጉ ይፈልጋል እና እዛ ብዙ የቴክኖሎጂ አቅሞች ናቸው ያሉት ያንን ቴክኖሎጂ ያንን የዘመኑን ዲጂታል ቴክኖሎጂ መሸከም የሚችል የተማረ የሰው ሀይል ያስፈልጋል እና እዛ መግባት አለበት በምድር ሀይሉም ቢሆን ዲጂታል ቴክኖሎጂ የሚጠቀሙ አቅሞች አሉ የኢንቴሊጀንስ መሳሪያዎች አሉ አይሲቲ የሚፈልጉ በርካታ ነገሮች አሉ እና የተማረ የሰው ሀይል በጣም በጣም መከላከያ ያስፈልገዋል ለዚህ ሁኔታ ተመሻሽተዋል ለምሳሌ ካዴት ላይ ድሮ ወደ ካዴት አካዳሚ የሚገባ ሰው ሰራዊት የነበረ ከሰራዊት የሚመለመል ነው እሱን አካሄድ በመቀየር በቀጥታ ከዩኒቨርሲቲ ወደ ካዴት አካዳሚ እንዲገባ ሰው አርገናል እንደገና ደግሞ የትምህርት ደረጃው የሚፈቅድላቸው የሰራዊት አባላት ደግሞ ወደዛ እንዲገቡ አርገናል በዚህ አድርገው ሊገቡ ይችላሉ መከላከያ ከአሁን በኋላ የተማረ የሰው ሀይል በጣም እየፈለገ ይሄዳል እናዘምነዋለን እናሳድገዋለን ዘመናዊ ሰራዊት እናረገዋለን ትልቅ አገር ስለሆነ የትልቅ አገር ሰራዊት ትልቅ ሰራዊት እንገነበለ እያልን ስለሆነ እዚህ ላይ ወጣቱ እንደ ቤቱ ወስዶ ቤቱ ነው የራሱ ቤት ነው የራሱ አገር ብርቅዬ ተቋም ነው ታሪካዊ አመጣጥ ያለው ተቋም ነው ብዙ ጀግኖች ያፈራ ተቋም ነው እና መከላከያ አባል በመሆን የድርሻችውን እንድትጫወቱ ምቹ ሁኔታ አለ ተመሻይቷል የቀረ ካለም ወደፊት እያየን እናመቻቻለን መከላከያ ሰራዊት እጁን ዘርግቶ ይቀበላል መከላከያ ሰራዊት ሰውን ሰው ያረጋል ትምህርት እድገት እውቀት ዲሲፕሊን ራስን መቻል ያጎናጽፋል በሌላው አገርም ያለው እንደዛ ስለዚህ ምርጥ ዜጋ የሚሰለፍበት ቦታ እንደሆነ መገንዘብ ያስፈልጋል እንግዲህ ከዚህ ጋር ሳይዞ በተለይ ከሰሞኑን በአውዶ ሀገራቸውን ያገራቸውን ህልውና በግንባር በመሰለፍ ጀግንነት ጀብዱ የፈጸሙ የመከላከያ ሰራዊት አባላት ሽልማት ተበርክቶላቸዋል እውቅናም ተሰጥቷቸዋል እና ለከፈሉት መስዋዕትነት ለሰሩት ታሪክ እውቅናም ተሰጥቷቸዋል ጀግንነታቸውም ተዘርዝሮ ተዘክሯል እና እንደው ይህ በቀጣይ ለሰራዊቱ ግንባታ ና በተለይም ጀግንነት ወይም ለመፍጠር ለሚደረገው ስራ የሚኖረው አበርክቶ እንዴት ያዩታል የሰራዊት ግንባታ አንዱ አንዱ አስፔክት ይሄ ነው ሰራዊቱ ሞራል አለው አራያ ሞዴል እንዲኖረው ሰራዊቱ እኔም እንደዛ ሆናለሁ የሚል ብዙ በርካታ ኃይል እንዲፈጠር አንዱ ማነሳሻ ነው ፕሮሞሽን ባይዘ ለቀጣይ ነው እንጂ ላለፈው ዋጋ አይደለም እርግጥ ላለፈው ጥሩ የሰራ ሞዴል የነበረ መሆን አለበት እና ላለፈው ሞዴል ስለሆንክ ጥሩ ስለሆንክ ነው የሚለውን እውቅና ከመስጠት በላይ ግን ወደፊት ሞዴል ስራ ጠብቅባሃል የሚል አደራም ያለበት ነው አንዱ ይሄ ነው ሁለተኛ ሁሉን ሰው ፕሮሞት ማድረግ አትችልም እና መርጠ ነው ፕሮሞት ስትመርጥ ደግሞ ምርጡን መርጠ ነው ሞዴል የሚሆን አራያ የሚሆነው መርጠ ነው ስለዚህ በማድረግም በጀግንነትም የተመረጡ ሰዎች ባለፈው ጦርነት ጊዜ ውስጥ ምርጥ ስራ ይሰሩ ጀግንነት ያሳዩ ሀያ አራት ሰዓት ያለ እንቅልፍ የሰሩ ሰርተው ውጤት ያመጡ ናቸው ይህን ሲያደረጉ ግን እንዲመሩት ከተሰጣቸው ሰራዊት ጋራ ነው የእያንዳንዱ ወታደር እንትንም አለበት ሚናም ድርሻም አለበት ወታደራዊ ስራ የብዙ ሀይሎች የተቀናጀ ስራ ነው እንደ አንድ የፋብሪካ ማሽን ነው የተለያየ አካሎች አሉት ግን የሚሰራው ለምሳሌ ጨርቅ ከሆነ ጨርቅ እንደሚያመርተው አይነት ነው ውትድርና እንደዛ ነው ስለዚህ እዚህ ውስጥ ሁሉ አለበት ሁሉ ሲኖርበት ከዚህ ውስጥ ደግሞ በፈጠራ ስራ ልክ ፋብሪካ ላይ በፈጠራ ስራ የሚበረታቱ ሰዎች እንዳሉት ሁሉ ማለት ነው ፈጠራ አይነት ብቻም አይደለም ሪስክ ያለው ህይወት የሚጠይቅ ስራ ነው እኔ ስር የማረኋቸው እያንዳንዳቸውን አቃቸዋል ይገባቸዋል ሌሎች ደግሞ እንደነሱ ለመሆን የተፍጨረጨሩ አሉ አሉ ሁሉ መሸለም ስለማይቻል ደግሞ የቀሩም አሉ እንቀጥላለን ማበረታታት መሾም መሸለም እንቀጥልበታለን ሰራዊታችን ሞራል የተላበሰ ሰፊ እናረጋዋለን እና ማረጉ እንትኑ ነው ማረጉም ይሄ ሜዳ ሽልማቱም አንድ ስተንፋስ ያለው ሀይል ያመጣው ነው ግለሰቦቹ እዛ ውስጥ ተዋናይ ሞዴል እንትን ናቸው ሞዴል ምልክት ናቸው ከዛ አንጻር ኖ የሚታየውና ቅድም እንዳልኩት የማህበራዊ እንቅስቃሴ ውጤት ነው እዚህ ማረግና ሜዳሊያ ላይ የህዝቡም እንትን አለበት ድርሻ አለበት ህዝቡ እኮ ታግሏል ለሰራዊቱ ብርታት ሰጥቷል ብርታቱ ጀግና ፈጥሯል ይሄም አለበት የክልል የጸጥታ ኃይሎች የተሳተፉት የሰጡት ድጋፍ ጥላትን እንድናሸንፍ የራሱ አስተዋጽኦ አበርክቷል አፋር ባይሰለፍ ከመከላከያ ጋር በጣም አስቸጋሪ ነው አፋር በጣም ሰፊ ግዛት ነው ያ ሁሉ መሸፈን መከላከያ አይችልም ትግራይና አማራ የሚዋሰንበት ሰፊ ግዛት ነው ሰፊ ኪሎ ሜትር ነው በጣም ብዙ ነው አምስት መቶ ስድስት መቶ ይህንን መከላከያ መሸፈን አይችልም የማራ የጸጥ ኃይል ካልተሳተፈበት ሚሊሻው ልዩ ኃይሉ ካልተሳተፈ እራሱ ህዝቡ ካልተሳተፈበት ህዝቡ የወገንን ሞራል ከፍ የሚያደረግ የጠላትን ሞራል ዝቅ የሚያደረግ አስተዋጽኦ አበርክተዋል የዳስፖራው ገንዘብ ያዋጣው በኢትዮጵያ የጦርነት ታሪክ እየበላ የበላና ብርቱካን እየቀረበለት የተዋጋ ወታደር በዚህ ጦርነት ነው ያለው የለም ታሪክ ላይ የለም ሰምተንም አናቅም። ይሄን ያደረገው ህዝብ ነው ስለዚህ እንግዲህ ድሉ የዚህ ሁሉ ውጤት ነው ሽልማቱም ማረጉም እንደየ ደረጃው የራሱ እንትን አለበት አሻራ አለበት የተሸለመው የተሾመው ሰውዬ ደግሞ መከላከያ የተሰጠውን ሀላፊነት ስራ በደንብ ስለተወጣ ተገምግሞ የተሰጠው ነው አሁን አንዳንድ ጤነኛ ሚዲያ ነው ወይስ ሰውየው ራሱ እዛ ላይ የሚሰራ ጤነኛ ነው ወይስ አይደለም እርግጠኛ አይደለም ወይስ ራሱ ጁንታው ነው እንደዛ የሚያደረገው አላቅም እሱ ውጪ ሆኖ ወይም ጥግ ይዞ ወይም ወያኔ ይሻሻል ብሎ ማን ወያኔ አዲስ አበባ ብሎ ሻንጣ ሲያዘጋጅ የቆየ መከላከያ ሊገመገም ይፈልጋል በዚህ ወጣ በዚህ ወረደ ይሄን አላደረገም ይሄ ብሎ ለምሳሌ የ መከላከያ ለምን ጠላት ወደ አማራ ክልል እንድሰፋ አደረገ ይላል ጦርነት የእግር ኳስ ይመስለዋል አለ ሁለቱ ቡድኖች የሆነ ስታዲዮም ተሰርቶ እዛ ውስጥ ገብቶ በእንትን በሜትር ግራና ወርዱና እንትኑ ተለክቶ እዛ ውስጥ የምትጋጠም አርጎ የሚያስብ አለ ጦርነት የእግር ኳስ ግጥሚያ አይደለም አጥር የለው ልክ እንደ እግር ኳስ ስታዲየም አጥር የለው ከአጥሩ ለምን ወጣህ የሚል ህግ የለው ስመችህ ጠላትን ትገፋለ አራት መቶ ኪሎ ሜትር ታስለቅቀዋል ሳይመችህ ደግሞ እስክመችህ ትከላከላለህ ጦርነትን እንደ አዲስ አበባ ስታዲየም ተከልሎለት የምትገጥ ግጥሚያ አድርጎ የሚረዳ ሰው ነገሮችን እንትን የሚያደርግበትን መንገድ የሚረዳበት መንገድ በጣም ደካማ ነው ወይ ደግሞ ሆን ብሎ ሆን ለማበጣበጥ ሊሆን ይችላል ሆን ብሎ ለማበጣበጥ ደግሞ ግንባር ቀደም ተዋና ቲፒልፍ ነው ወገን መስሎ ኦሮሞ መስሎ አማራ መስሎ ሰራዊቱን ለመገምገም ይሞክራል ሰራዊት ለመገምገም ቢያንስ አርባ አመት ሰራዊት ውስጥ ማገልገል አለብ ጦርነት ለመገምገም ጦርነት ማወቅ አለብ ሳይንስ ጥበብ ማወቅ አለብ ወጥተ ወርደህ ሰራዊትን ልስነ ልቦና ማወቅ አለብ ብርቅ ብሎ የማንም እንትን እንትን ነው የሚባለው ይሄ ቫሉን ሲፈነዳ የሚደነግጥ ሰው ሰራዊት መገምገም የለበት ሰራዊት የዚች አገር እንትን ነው የዚች አገር የመጨረሻ ምሽግ ነው የሎዓላዊነት የመጨረሻ ምሽግ ነው ሰራዊት ብሔር የለው ሰራዊት ኢትዮጵያዊነት ነው ያለው ሰራዊት ውስጥ ገብተ በፈተፈትክ ቁጥር ለማጋጫት በሰራ ቁጥር በብሄር በከፋፈልከው ቁጥር በጓደኛ አንዱን ከፍ አርጋ አንዱን ዝቅ ባድረግ ቁጥር አገር ላይ ነው አደጋ የምትፈጥረው። ሰራዊት ለእንደዚህ አይነት አሉባልተኛ ቦታ የለ ቦታ አይሰጥም የተገነባበት መሰረቱ ግንቡ ጠንካራ ነው ሰራዊቱ ላይ የምትፈጥረው ጠብታ እንትን የለም ለዛ ምቹ አደለንም እኛ ለዛ ምቹ አደለንም ለጎጥ ለብሔርተኝነት ልምቹ አደለንም ብሔር የለንም ብለን ቃል ገብተናል ለኢትዮጵያዊነት ነው ምንሞተው ያለነው ለኢትዮጵያዊነት ነው ሰው አርባ ስምንት ሰዓት ባላ ሳይጠጣ የሚዋጋ ያለው ለሀገሩ ነው ኢትዮጵያን ከመበታተን ለማዳን ነው እኛ ለኢትዮጵያ ነው የምናስበው ለመተቸትም እውቀት ያስፈልጋል ያለ እውቀት የሚታች ወይ ጠላት ነው ሆን ብሎ ለመከፋፈል ለማዳከም ሞራሉን ለማድቀቅ አመራሩን ለመከፋፈል ጠላት የሚሰራው ነው በአብዛኛውም እሱ ነው ብዬ ሌላው ደግሞ ይሄን በማድረግ ትርፍ የሚገኝ እየመሰለው ሊሆን ይችላል ወይ ሌላው ሲያራግብ ጠላ ሲያራግብ የሱ ወገን ያራገበ መስሎት እያማማቃ ይሆናል ተውት መከላከያ መከላከ እንትን ነው ዋስትና ለያንዳንዳችን ዋስትና ስለዚህ መከላከያ ሰራዊት ጋር አቁሙ ጫውታ ሴንሴቲቭ ቦታ የመረጥ ክምትጫውት ጫውታ የጠላ ጫውታ ተው ነው አሁን በኋላ በማያገባው ገብቶ የመከላከያን ህልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችን ለመከላከል እንገደዳለን መከላከያ ሰራዊቱ በተለይ ከራሱ ከኢትዮጵያ አልፎ ሰላም እጦት ባለባቸው የአፍሪካ ሀገራትም ሰላም በማስከበር ከፍተኛ ስም ያለው ሰራዊት ነው ያለውና በዚህም እውቅና በቅርብ ጊዜም ተሰጥቶታል እንደው አሁንም የአካባቢውን የቀጠናውን ሰላም ከኢትዮጵያ ባለፈ የቀጠናውን ሰላም በማስጠበቅ ነገድ ያለውን ቁመና እና ምን እየተሰራ ነው መከላከያ ሰራዊታችን ድሮም ከነበረው በላይ በላይ የተገነባ ነው ጥንካሬው በጣም የትልቅ አገር ሰራዊት ጥንካሬ እንዲሆን እየሰራን ነው አገራችን እንጠብቃለን ጎረቤቶቻችን ላይም የሚያጋጥም ጸጣ ስጋት ካለ እናግዛቸዋለን በአለም አቀፍ ተልኮም እንሳተፋለን። የኛ ሰራዊት ለዓለም አቀፍ ተልኮ በጣም ተመራጭ ታውቃለ ዩናይት ኔሽን ያውቃል በጣም ተመረጨ እንትን በዓለም አቀፍ ሚሽን ስንሳተፍ በጣም ኮርተን ነው የምንሳተፈው የእኛ የኛ ሰራዊት የለለበት ሚሽን እንደውም አምር አምሩ ሞዴል ነው የኛ ሰራዊት በኢንተርናሽናል ተልኮ ጎረቤቶቻችንም የእኛን ሰራዊት ሲያዩ ደስ ይላቸዋል በጣም ነው የምንኮራበት በሰራዊታችን በጣም ነው የምንተማመንበት ግን ደግሞ ከዚህ በላይ ስለ ሴኩሪቲ ሲነሳ በቃ ፊት እንዲመጣ አንዳንዶቹ እኮ ኢትዮጵያ ሰራዊት የሌለበት ምሽን አንቀበልም ይላሉ አንዳንድ ሀገሮች ስለዚህ ኢትዮጵያ ህዝብ ጥሩ ሰራዊት ነው ያለው ይህን ባህል ማበላሽ የለበትም ድሮ ሰራዊት አይተችም በንጉሱ ጊዜም በድርግ ጊዜም አይተችም በያደግ ጊዜ ወደ ፖለቲካ ስለገባ ይተች ነበር አሁን ደግሞ ከፖለቲካ ውጪ ነው ስለዚህ መደገፍ ኢትዮጵያ ህዝብ በሙሉ ነው የደገፈው በጣም እናመሰግናለን በውጭ ሀገር የታገላችሁ በሰልፍ ይወጣችሁ ገንዘባችሁን ለዚህ ጦርነት ያዋላችሁ የሞራል ምንጭ የሆናችሁ ከሀገር ቤት አሟጣችሁ መከላከል ለመደገፍ ከፍተኛ ሀብት ያፈሰሳችሁ በቢሊዮን የሚቆጠር ገንዘብ የሰበሰባችሁ ኢትዮጵያ ውስጥ አንበገርም ያላችሁ ልጆቻችሁን ሞቢላይዝ ያረጋችሁ ከኛ ጋር የተዋጋችሁ የግንባር ክልሎች መከላከያ በጣም ያመሰግናል ከናንተ በመወለዱ ይኮራል ያከብራችኋል